የኢትዮጵያ የዘመን አቆጣጠር ቀመር ባህረ ሀሳብ በመባል ከሚታወቅ የአቆጣጠር ቀመር የተቀዳ መሆኑን መጋቢ ሀዲስ ባህረ ጥበብ አዱኒያ ተናገሩ በአሉ መስከረም አንድ የሆነበት ምክንያት ፀሀይ ውደቷን የምታበቃበትና አንድ ብላ የምትጀምርበት በመሆኑም ነው ብለዋል አየ ለመስፍን ተጨማሪው ይነግረናል ኢትዮጵያ የራሷ ዘመን አቆጣጠር ቀመር ያላት ሀገር ናት በኢትዮጵያ ዘመን አቆጣጠር አመታት ሁሉ በአራት መደባት ይዞራል እነሱም በሐዋርያ ስሞች ማቴዎስ ማርቆስ ዘመነ ልኳስ በተጨማሪም የጳጉሜ ቀንና ዘመነ ዮሐንስ ይባላሉ ኢትዮጵያ ከሌሎች የዓለም ሀገራት ለየት የሚያደርጋት አንዱ የዘመን አቆጣጠር ቀመር እንዲሁም የ13 ወር ጸጋ ያላት ሀገር መሆኗ ለየት ያደርጋታል ይላሉ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በመንበረ ፓትርያሪክ ቅድሰ ማርያም ገዳም ስብከተ ወንጌል ኃላፊ መጋቢ ሀዲስ ባህረ ጥበብ አዱኛ የሚያጠነጥ ነው አዲስ አመትን ብቻ ሳይሆን በዓላትን አጽዋማትን የምንቆጥርበት የምናገኝበት በዓላት መቼ እንደሚወጡ እንደሚገቡ የምናገኝበት የምንቆጥርበት ነው ባህራ ሀሳብ የተባለበት አሁን መስከረም አንድ ላይ የተደረገው ለምንድ ነው ውደተ ፀሀይ ስለሚያበቃ ነው ውደት የሚባላል በግዕዝ ቋንቋ ዙረት ማለት ነው የፀሐይ ውደት የጨረቃ ውደት የከዋክብት ውደት አለ የፀሐይ አቆጣጠር የሚባላለ የጨረቃ አጣጠር የሚባላለ የከዋክብት አጣጠር የሚባላለ የጨረቃ አቆጣጠር ነሐሴ 24 ቀን ነው የሚያበቃው እድሜዋም 354 ቀን ነው በአመት ያላት ጊዜ ስለዚህ ከፀሐይ በ11 ቀን ትቀንሳለች በ11 ቀን የምትቀንሰው ነሐሴ 24 ቀን ነው የምታበቃው አንድ ጊዜ 30 አንድ ጊዜ 29 ነው ምትሆነው በየወሩ የምትመጣው አንድ ጊዜ 29 ትሆናለች አንድ ጊዜ ደግሞ 30 ትሆናለች ስለዚህ ዘጠ ስትሆን 6 ቀን ማለት 6 ወር ትሆናለች ያም ህጸጽ ይባላል ህጻጽ ማለት ከፀሐይ የጎደለችው 6 ቀን ጎላለች ማለት ነው እና እሷ ናሐሴ 4 ቀን ዘመኗን ስጨርስ አንድ ብላንም ጀመረውና ጣጉሜና 5 ቀን ሲጨመር ከዚህ 26 ላይ 11 ይመጣል ለዚህ 365 በፀሐይ አቆጣጠር ሲሆን በጨረቃ ደግሞ 354 ቀን ይሆናልእና ብልጫው ይሄ ነው የፀሐይ አቆጣጠር 365 ቀን የሆነበት ከዋክብት ፀሐይና ጨረቃ ውደታቸውን ወይም ዙረታቸውን የሚጀምሩበትና የሚጨርሱበት እንዲሁም አመቱ የሚያልቅበትና አዲስ ዓመት የሚጀምርበት በመሆኑ መስከረም አንድ ርዕሰ አውድ ዓመት ይባላል ይላሉ መጋቢ አዲስ መስከረም አንድ ቀን ርእሳ ወደ አመት ትባላለች የአመታት ሁሉ መጀመሪያ ናት የአመታት ሁሉ ቁጥርን የምሰጥ እሷን ቀን ካላወቅን አጽማትን በዓላትን የምናውቅበት እድል የለንም እና እሷ ቀን መታወቅ አለባት የአመት ሁሉ መጀመሪያ ናት ፍሬዎች የሚባረኩበት እጽዋት የሚባረኩበት የሰው ልጆች የሚባረኩበት አዲስ ህይወት የሚጀመርበት ስለሆነ ርዕሳ ወደ አመት በፀሐይ አቆጣጠር ያን ቀን የአመታት ሁሉ መጀመሪያ የአመታት ሁሉ ራስ 65 ን ቀን የምትሰበሰበው እንደ አባት እንደ እናት ሆና እሷ ስለሆነች የነዚህ ሁሉ ወላጆችም ስለሆነች እናትናትና ወላዴ ተብላ ትታወቃለች የዘመን መለወጫ መስከረማ እንዲሆንበትን ምክንያት ያስረዱት መጋቢ አዲስ ባህረ ጥበብ አዱኛ የፀሐይ ውደት ወይም ዙረት የሚያበቃበት በመሆኑ ነው ይላል በቤተክርስቲያችን ቋንቋ ባህረ ሀሳብ ሲወጣ አሁን ዮሐንስ ነው አሁን ያለንበት 2016 ዋዜማ ላይ ስለሆነን 2017 ላይ ማቴዎስ ነው የሚመጣው ስለዚህ ዮሐንስ ተሻረ ማቴዎስ ከበረ ብለን አዋጅ እናውጃለን ዘመኑ የማን ነው ስንል የማቴዎስ ዘመን ነው ማለት ነው አዲስ ዓመት በመጣ ቁጥር የሰው ልጅ በምድር ቆይታው እያጠረ መምጣቱን ማስተዋል ይገባል የሚሉት መጋቢ አዲስ በማያልቀው ዘመን ለትውልድ የሚበጅ ታሪክ ሰርተን ማለፍ ይገባልም ብለዋል በሚቀን ሰው ላይ በፍቅር ውስጥ መኖር አለብን አለሙ በቃ ደስታን የሚሰጥ አይደለም ግን ባለን ነገር መርካት አለብን ባለን ነገር መደሰት አለብን ባለን ነገር እኛ ተስፈኛ ሰማያዊ ዜግነት ያለን ሰዎች ሁላችንም በአንድነት ተያይዘን እንድናድግ ተያይዘን እንድንለወጥ የተጎዱትን የወደቁትን አብረናቸው ይዘናቸው አንጠልጥለን የምናልፍ እንጂ ጥለን የምናልፍበት ዘመን እንዳይሆን በደቃሚ ያሳስባል